ስሜ አሰፋ ተፈሪ ይባላለሁ። እዚህ ሲያትል ኗሪ ነኝ። አሁን በዚህ ማቅረብ የምፈልገው እኛ አገር ቤት በተለያዩ ችግሮች ላይ ያለውን ህብረተሰባችን ለመርዳት ወገን የህፃናትና የእናቶች መረዳጃ ማህበር የሚል በሲያትል የሚል አቋቁመን የተቋቋመው April 6, 2011 ነው። ከዛ ወዲህ በየአመቱ አንዳንድ ንጹህ በቂዋ ለአንዳንድ ቀበሌ ህዝብ እያቀረብን እንገኛለን። በዚህም መሰረት በ2011 ጫጭቁና ላይ፣ በ2012 ዳቦግራር ላይ፣ በ2013 ሳቢያ ጊዮርጊስ ላይ፣ በ2015 አሁን ደግሞ አምበዞ ችራ ተክለ ሃይማኖት ላይ ቀጋ መስክ የሚባል ቦታ ላይ አሰርተናል። አሁን ደግሞ በቅርቡ በተለያየ የቀበሌዎች በየወረዳ መስተካከል ምክንያት ተማሪዎች በተለይም ከመካከለኛ ደረጃ ወይንም ሚድል ስኩል ወደ ሁለተኛ ደረጃ ትምህርት ቤት የሚተላለፉ ተማሪዎች ከ800 በላይ በየአመቱ ድሮ ይሄዱበት ከነበረው ቅርብ ማለትም ቢበዛ 1 ሰዓት እና 1 ሰዓት ተኩል ተጉዘው ይሄዱበት ከነበረው አሁን ቢያንስ 4 ሰዓት እና 5 ሰዓት ተጉዘው እንዲሄዱ ተደርገዋል። እነኚህ ወጣቶች ደግሞ የ14 እና የ15 አመት ወጣቶች ናቸው። በአብዛኛው ደግሞ በአሁኑ ጊዜ እንደምናየው የተማሪው ፖፑሌሽን ሴቶች ናቸው፣ ልጃገረዶች ናቸው። የ14 እና የ15 አመት ወጣት ልጃገረዶች መንገድ በሚጓዙበት ጊዜ የሚደርስባቸውን ችግር ደግሞ ማስተዋል ይገባል። ሊደፈሩ ይችላሉ። መንገዱ አድካሚ ነው። ስንቅ ተጉዞ ለመሄድ በጣም ይቸግራል። ከሚሄዱበትም ቦታ በተለይ የተባሉት ወደ ትክል ድንጋይና ወደ ሮቢት እንዲሄዱ ነው የተባለው። ያ ደግሞ 4 ሰዓት እና 5 ሰዓት ሲሆን በጣም አድካሚ ነው። የቤት ክራይ አይገኝም። ወላጆቻቸው በጊዜ ስንቅ ሊያቀብሏቸው አይችሉም። ስለዚህ ማድረግ የሚገባቸው ምንድን ነው? ወይ ትምህርቱን ትለው ቶሎ ማግባት፣ አለበለዚያ የቤት ሰራተኛ መሆን፣ አለያ ደግሞ ተሰደው ወደ ሱዳን መግባት ወይም ቦዘኔ ሆኖ መቅረት ነው። ወንዶች ድርዬ መሆን ወይ ደግሞ የተጣበበውን የወላጆቻቸውን የእርሻ ቦታ ሄደው ይቆማሉ። ችግር ላይ ችግር መደራረብ ይሆናል። እና ይህን ችግር እንደሰማን ህብረተሰቡ መንግስት አመልክቶ ቦታ አስመድቦ ትምህርት ቤቱን ካስፈቀደ በኋላ እና ራሳቸው የሚችሉትን ያህል ገንዘብ ካዋጡ በኋላ አቅም አነሰን እስኪ የምታውቁስ ተብሎ በተለይ በዛ አካባቢ ኤሌመንተሪ ትምህርት ቤቶች ይማሩ የነበሩ አሉምናዎች ኢንፎርሜሽኑን ሲያመጡልን ወገን አይ ይሄ ነገር ሊረዱ የሚገባው ነው እና የምንችለውን ሁሉ አድርገን እንርዳ በሚል በአሁኑ ሰዓት ትምህርት ቤቱ እየተሰራ ይገኛል። የትምህርት ቤቱ ጠቅላላ 365,000 ወደ 370,000 የአሜሪካን ዶላር ይጨርሳል። ነገር ግን ግማሹን ከ8 ብሎክ 4 ብሎክ እንዲሰራ አድርገን 165,000 የአሜሪካን ዶላር ነው የሚጠይቀው። ይሄ ከዚህ ውስጥ 98,000 ዶላር ከፍለን ትምህርት ቤቱ የተወሰነ ተሰርቶ በመጠናቀቅ ላይ ሲገኝ የማጠናቀቂያውን ገንዘብ ብቻ ነው ያልከፈልነው። ለማጠናቀቂያው ከ67,000 የአሜሪካን ዶላር በላይ ይፈልጋል። ለዚህ በአሁኑ ወቅት በተለይ በጥቅምት ወር መጨረሻ መክፈል ይገባናል። ይሄንን ለመክፈል የምንችለውን ሁሉ እያደረግን ነው። ከዚህ ሁሉ መጀመሪያው ማይክሮሶፍት ላይ Luncheon Ethiopian Food and Donate to Build a High School and Fund an Eye Clinic in Ethiopia በሚል ከነገ ወዲያ Thursday October 15, 2015 ከ11 ሰዓት ከ30 እስከ 2:30 PM ቦታው Millennium East MPR 1010 የሚባል Redmond 186-100 ላይ እናደርጋለን። ተገኝታችሁ ወይንም ደግሞ ማይክሮሶፍት የሚሰሩ ወገኖቻችንን ጓደኞቻችሁን ብትነግሩልን እያንዳንዷ ለሚያወጣት ገንዘብ ማይክሮሶፍት ደግሞ ማች ያደርግልናል። በዚህ
እንረዳለን ነው ማለት ነው ይሄ አንዱ ነው ሁለተኛው የጥቅምት ወር ከመአለቆ ፊት ኦክቶበር 25 ላይ አጠቃላይ ዓለም አቀፍ የሆነ ቴሌኮንፈረንስ ፈንድሬዚንግ ኢቨንት እናካሄዳለን በኢስተርን አቆጣጠር ከ5 ፒኤም ጀምሮ ነው የመግቢያው ስልክ 408-418-5050 ሲሆን የኮዱ 909-6912 ነው ደግሞ አለው 408-418-5050 ስልኩ ሲሆን የመግቢያው ኮድ 909-6912 ነው በቀጥታ አካውንት ማስገባት ካስፈለገ ደግሞ በዌልስ ፋርጎ 706-543-4941 ነው የሚሆነው ደግሞ አለው 706-543-4941 ነው ዌልስ ፋርጎ አመሰግናለሁ